ሁለት ወጣቶችን ሩት እና ዮናስን ወይም ደግሞ ጄአር ካፕልስን ወደ እናንተ ጋር ጋብዥ ላቻለሁ አር ካፕልስ ደግሞ እንግዲህ እንደምታውቋቸው ዩቲበሮች ናቸው ብዙ ጊዜ ዩቲብ ለመልካምም ነገር የሚጠቀሙ ሰዎች አሉ ለመጥፎ ነገርም የሚጠቀሙ ሰዎች አሉ እነዚህ ጥንዶች ግን በራሳቸው ህይወት ላይ እርስ በርስ ፍራንክ እየተደራረጉ ግን ፍራንክ የሚደራረጉበት ነገር እያስተማረ ሰውን ምክር እየሰጠ የሚሄድ ነው እና እነዚህ ልጆች በብዛት ዩቲበሮች ጋብዛሉ እነዚህ የሚጋብዛቸው መልካም የሰሩ ዩቲብን ወይም ሶሻል ሚዲያን ለመልካም ነገር የተጠቀሙትን ነው እዚህ የማመጣው ዩቲብ እንግዲህ ሶሻል ሚዲያ በብዙ እየተበላሸ እንደሆነ ስለምናቅ መልካም የሆኑትን አራያ ሊሆኑ ይችላሉ የሚሏቸውን ሰዎች ነው ወደ እናንተ ተጋም ጋብዘው እነዚህ እንግዶቼ ሰላም መታል እንኳ እንደና መጣችሁ በሉልኝ እዚህ የሚያላችሁ ተቀበሉልኝ ሩትና ዮናስ እንግዶቼ የሆናችሁ ስለመጣችሁ በጣም አመሰግነው እውነት ለመናገር ዩቱበሮች እዚህ ሲመጡ ያው ስለማ እኔም ዩቱበር ሆኛለሁ አሁን በቅሩ ጀምራል ሰብስክራ አርጋችሁኛል ግን እኔ እናረጋለን ገና እኔ እኮ ከታተላቸው ነገር አፈሽ ላይ ውሸት አለ የከልጆች ጋር የምትሰሩ ግን ሰብስክራይብ ሳታደረግ ይኗል በብዛት እንደዛ ሚሆነ ግን አ እናንተም ጋር እንደዛ ያጋጠማቸው የሚያየው ሰው ቁጥርና ሰብስክራይብ ያደረገው ስታዩት እኔም ጋር እንደዛ ነው የሚያጋጥመ ማለት ነው ሰብስክራይብ አርጉ እሺ ትግስት ግር ማባላለሁ እብነት አያችኋለሁ በጣም ይሄ የምትደራረጉት ፕራንክ የምትደራረጉት ነገሮች በጣም አስተማሪዎች ናቸው እኔ በህይወቴ የማረሳው ነገር መኪና ውስጥ እንደ እብድ ሆና አንተን ያሳበደች ማን ነው እያልክ ሰው ተፈለጋች እሳ ከኋላ ሰው የሆነ የሚጨቀጨቃት አይነት ነገር እያደረገች ማለ እስቲ ምን ተሰማ የዛንሳት ሱ እንድገኝ በጣም ነበር ስስቅ የነበረው ነበር ነበርየሆነቷን የመስል አደል ያስፈራል እና ምን ሆና ነው አይምሮ አንዲ ተነካ እንዴ ነው አልኩ ተራሱ ከመንፈስ ጋር ስለራ አዎ አለ ማረጋጋት ሞከረ ግን ፍራንክ እንደሆነ ተማ በቃ ተረጋጋ አዎ እዚህ ያስደነግጣል ያስደነግጣል በጣም አንቺ እንዴት መጣልሽ ግን ያሳብ የዘን ሰዓት ትሬንድ ነበር ውጭ ሀገር ላይ ይሰሩት ነበር በደንብ በዛ ከሷ የተሽለ እኔ ደግሞ የሚገርመው ነገር ቅድም ስትመጡ ብያቸዋል ያው ተመልካችም እንዲጋራኝ ብዬ ስለፈለግኩ ኢትዮጵያ ውስጥ አትመስሉኝም ነበር የሚገርመው ነገር ብዙ ይላል ኢትዮጵያ ውስጥ አይመስልም ኢትዮጵያ ውስጥ ነው የምትኖሩት አ ሁሉን የምሰሩት እዚሁ ነው የት ነው ኢትዮጵያ ኢትዮጵያ የማይመስል ኢትዮጵያ የት ነው አይ ነውይ ነው ቤታችንና በብዛት መኪና ውስጥና ቤት ውስጥ ነው የሚሰሩ እኮ መኪና ውስጥ አሁን ያሉት ቦታዎችን ስናያቸው ኢትዮጵያ ውስጥ ላይ መስሉ አይ በተለይ አሁን ይሄ እንደዚህ እንደዚህ ቦታ ላይ እሱን አይቸዋለሁ እነሱ እነሱ ማለት ነው ነው ወይስ ውጭ ሄዳችሁ የሰራችሁት ነገር አለ አይ ውጭ ከኢትዮጵያ ልወጣችሁ እንኳን አልወጣችሁ ለምን ሰው ተወጣላችሁ ይሄን ስራ ለማን ጥላችሁ ምን ያህል ጊዜ ሆናችሁ አይ ከጀመራችሁ

ከኮሌጅ ጀምሮ ምን ያህል ጊዜ ሆናችሁ ማለት ነው በፍቅር አብራችሁ ነው መስከ ጀምራችሁ አምስት አመት ዋው አምስት አመት በትዳር ወይስ በፍቅር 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 አሁንስ አልተጋባችሁም ግ በፍቅር ና አብራችሁ የምትኖሩት አሁን የሚገርመው ነገር የተገላ ነገር ሰምቻሉ እናንተ ጋር በፊት ወንድ ሽማግሌ ይልክ ነበረ ሚስት ለማግባት ልጃችሁን ለልጅ ብሎ ትልልቅ ሰዎች ይመርጠና የተከበሩ ሰዎችን ይልካል አሁን ግን ሽማግሌዎች እናንተ ጋር መጡ የምትጋቡ ከሆነ ተጋቡ ማትጋቡ ከሆነ መላበሉ ብሎ ሽማግሌዎች እናንተ ጋር መጡ አሉ እና ሌላ ደግሞ ይገረሙኛል ሊሆነ እንትል መልስ ነበረ እሷም ምትል ቤብ ነው አንተም ነው ምትላትና እንደዚህ መባባላችሁ ትንሽ ጎሮ ሰዎች ነበሩ መሰኛል ለእሱ መልስ ለመስጣት አስገብታችሁ ነበር አንዴ አዎ አብዛኛው ሰው አንቺ ቤብ ብለሽ በርከት ስለገሙ ቤብ ቢያልፋችሁ አይዶ ያው እኛ እንደዛ ነው ለመረጠው ስትለምጁ አንድ ነገር ሳታቂ ለመደብን ትንሽ ይከብደናል በስም መጣራ እንጣለ እና ማን ልበል ነበር ያልካል አውዲኔ አለችው የሚገርም ነው እና ለዛ መልስ ይሰታችኋል በጣም እንትን ሌላ በጣም የገረመኝ ነገር እናንተ ከሰራችሁ ስራ ላይ ይሄ የአንተ እህት ወንድም ብቻ ጾታ እንዳልሳሳት እንጂ ወይ እህት ወይ ወንድም እንግዳ ሆና መታ ከእሷ ጋር ተባብራ አንተን ብላ ይሄ እውነት ለመናገር ትክክለኛ ስሜትን ስላየው ደስ ብሎኛል ለመምታት ሁሉ መተ ነበር አደለ የዛ ሳት ነው እኮ ለዚህ የዛ ሰዓት ነው እንትን ያለችው ብዙ ሰው ኮሜንት ነው እያየሁ ነበረ በአንቺ ወገን የቆመም አለ በሱ ወገን የቆመም አለ እና የብዙ ሰዎችን ነገር ፈታትሾ ነበረ ጥሩ አስተማሪም ነበረ ይህን ሀሳብ እንዴታሰባችሁት አሰባችሁት አንቺስ ምን መታዘብ ፈልገሽ ነው ወይ ግን ያው በቤተሰቦቹ እንደማይደራደራቃለሁ እና ለማስተማሪያነት እኔ ያውቃለሁ እንዴት እንደሚሆኑ ግን ለማስተማሪያነት እንዲሆኑ ብዬ ነው ያሰብ እና የመጨረሻው ላይ ለመምታት ሲመጣል ውሸት ነው ብናት ምናም ብለሽ የነበረች ልመላዎች ደስ ሉ ነበር እና የሆነት የመታሽ መጣ ነው ብለሽ ያሰብሽው ከመታኝም ካሜራ ላይ እንዳይወርድ ለዛ ነው እኮ ለአዝናለ ነው እንጂ እኳ አመጣጠ ኮለት መታት ነው

ትንሽ ቅናተኛ አትመስለኝም ነበር ያልጠበቅኩት ሪያክሽን ያገኘ እንደዚህ ዝም ምናምን ስለምትል በዛ እዛ እኔ ግን ደሳለ ምን ተሰማ እንዲ ይሁን ሙቀት ምናምን አትሰማ እንደዚህ አላል አረ ደነገጥኩ እንደው በስማ አነሳሷን አይተሽው ከሆነ ድግግን ያለች አይ በጣም እንዴ ተመልሳው ሁሉ አልጋው ላይ መተኛው ሁሉ አልመሰለኝ አይ ትንሽ ለሊትም ስለሆነ ነው መሰለኝ አስደንግጠኝ ነበር በጣም አይ የሚገርም ነው የሚገርም ነው ምንድነ ሀሳባችሁ እስቲ አሁን ወደፊት ምን ማድረግ የምትፈልጉት በሶሻል ሚዲያ ላይ ምን ማድረግ ትፈልጋላችሁ ምን መለወት ትፈልጋላችሁ የሚለው ነገር እናውራ አንቺ ታውሪያለች እኔ ላግዝ አዳም ፈርስ ብላለች ያው በሶሻል ሚዲያ እና ለውጥ ማምጣት አላሰብን እውነት ለመናገር ግን ባለን በእኛ ዘርፍ ሰው ወደ ትዳር እንዳይፈራ ትዳር እንዲወድ የሚያነቃቁ አይነት ኮንተንቶች መስራት ነው ሀሳባችን ከዛ በዘለለ ደግሞ የራሳችንን ፊልም እያዘጋጀን ነው እንጂ እና ትልቅ ሙቪ ነው ታግዥናለሽ በአንዳንድ ምክሮች ሚያ ላይ ስላለች ያው ብቻ ፍቅር ላይ ያተኮሩ ፕሮጀክቶችን በአቅማችን ይዘን እንመጣለን ብለን እናስባለን ስለዚህ ፊልሙ ላይ እናንተ በትጎና ነው ያላችሁበት ወይስ ፕሮዲስ በማድረግ ብቻ ነው በምንድነው ያላችሁት ፊልም ፕሮዲስ እና ያው እንጽፋለን ጽፋለ ማንም ይጽፋው እኔ ነኝ ግን ታግዘኛለ እሱ ሀሳብ ስትሰጥ ሀሳቧን በመጽሐፍ አንተ ደግሞ አለ ኖ የእኛ ስቶሪ ነው የሚጽፉ የምርህን ነው እውነት እውነተኛ ታሪክ ላይ ወታችን ለማጋራት አስብ ያስተምራል ብለን ስላሰብን ሰው የሚያውቀን የምናሳየውን ነው ና ውስጡን ይሄ ከፊልሙ የማይነካ የፍቅር ህይወታችሁን ትንሽ ትንሽ ነገር ወስወስ ወስወስ የሚያደርግ ነገሮች እስቲ ንገሩኝ እንደነገራችሁን ኮሌጅ ነው የተጀመረው እንዴት ተጀመረ ስ ጥንስሱን ጓደኛ ነበር እሺ አንድ ክላስ ውስጥ ነበርን ከዛ ጓደኛ ሆነንና የነሳት ጓደኛ ያ ደግሞ ተከፈልን በጣም በስተን ክላስ ውስጥ ተከፈልና እንደ ድንገት ሆኖ እናሱ አንድ ክላስ ደረሰ ከዛ በኋላ ያስፈቀስ እያደገ የመጣው ማለት ነው እሺ ከዛስ በኋላ አንተ ጋር መጣ ኳሱን ሰጠች አዎ እሺ አብረን ሆነን አልተነጋገርም እስከ ዛሬ ዝም ብለን በቃ ተዋደደን አላደል አውቀህ ነው ማለት ኦድሽ አለ ኦድ ሀሎ አልተባባላችሁ ዝም ብሎ ነው የቀጠለው አዎ የምርህን ነው አዎ በመሃል ግን ያው ብዙ ቻሌንጆች እናል ኦፍ ኮርስ ወዳታለሁ ብዙ ጊዜ ላታለሁ ግን የዛኔ ስንጀምር እንደዚህ አላልኩ እሷም አላለች ምን አንተ አሁን እሷ ከሷ ሳይተበቀ ምን እንደሆነ ኩራት ነው ምን እንደሆነ ምን እንደሆነ ምን እንደሆነ እ? እኔ እንጃ

የሆነ ወደሃት አለ አይደል ይወድርካት ነገር በጆሮ አብሰማስ ሴት ልጅ ደግሞ ማዳመጥ ትፈልጋለች ምን ትሆን አለ በትነግራት ነው ቢቆብ አይቆጥርብህ ይቆጥርብህ ባዶ አይቆጥርም ግን ሲዮና ለአንድ አመታት ያለ እኔም ጋር ምንሷ ጋር የዘላቂነት ይኖራል ብለን አላሰብን እንዴት ነው ምን ነው ከዛ በኋላ ያው መናገሩ ማስፈልጊ ስላልሆነ ነው እንጂ ትኩራም ትከረይ ለዛላት ይመጣል እስኪ እ እ እሳናት ይመጣል ደስ ይላል ችግር የለውም ከእሱ አንጻር ሳይሆን አንዳንዴ የምትወደውን ነገር በአንድ በት ስትገልጸው ለሚሰማው ሰው ክብርም ነው መተማመኛም ይሆናል ማለት ይሄ ልትሰስተው የሚገባ ቃል አደለም ብዬ ነው የማስበው ወንድ ልጅ በቃ መ።

እያሾኩ አደለም የእውነቴ ነው እውነቴ ነው ሳት ሰሰት የእውነት የሚሰማን አዳምጥና ስለሱ የሚሰማን እስከ ዛሬ ነግራት የማታቀው እንደገራስ ዛሬ ነግራት አለ ለድጋምላት ያን አለገርኳት ማላልከኝም እንዴ አሁን ኖ አይ ስንኖር እኮ ነግራት አለ እሱማ ምን እንምጥላት እስቲ አልካ ዲግጥም ነው እውነት እኔ ወድሻለሁ በሶስት አማርኛ ስበላም ስጠጣም ታምም ይምጥተኛ ውዴ እዛ ሲሆን ማ ፌክ ይሆናልአደለምእዚህ ብዙ ሲሆንናልክ ሆናል እንዴት እንዲሁ አንን እንዴትይነት አገላልጽ ቢገልጽልች ደስ ተግባር ላይ ነው ምታተኩረው የፈለገ ይሁን የሴትን ተፈጥሮ ነውምገረ የፈለገው ተግባር ላይ ብታተኩርም ማዳመጥ ትፈልጋለች ይሄ የሴት ባህሪ ነው የእውነት የነራ ስማትፈልጋለን በጆራችን የእውነት የነራ ስለዚህ እስከዛሬ ያላልካትን የፍቅር ቃል ገለጽላት አዳምጠኸው ውስጥህን እኔ በጣም ነው ሞዳት ማከብራት ያው የህይወት አጋሪ ስለሆነች ፓርትነር ነች ጓደኛ ነች ኤቭሪቲንግ አንድ ላይ ነው ታይም እናሳልፈው እኔ እንዴት ለምገልጽላት አላቅም ግን በጣም ሞዳት ሆነች አሁን ህይወቴ ላይ ቦታ ከምሰጣቸው ሰዎች መሀል አንዷ ነች ወድሻለሁ አከብ አፈቅርሻልሽሰው እንዳይሰማ ይመስላለየመጀመሪያ ነው እንደዚህ የውነት እውነት እንደዚህ ስነጋማ መጀመሪያ እሱ ያለሽን ሲልሽ ብሎሻያቅ ማለት ይለኛል ነት እንደዚህ ውሻ አለአፈቅሻለ ይለኛል ምን ተለእሱ ማለት የፈለገው ግን ቅድም ላይ መጀመሪያ እንደዚህ አንድ ላይ ነው ለማለት ነው እንጂ ታቂ ያለሽ ነግሩሽ አይደለም ነግሩኛልም አቀሉ ይረሳላ ይረሳል ማለት ነው መናገሩ አው ኖ ስንጀምር አልነገርኩት የፍቅር ጥያቄ አልተቀራረበም የፍቅር ጥያቄ አላቀረብኩላትም ነው እንጂ አለሽ እንጂ እንደሚያፈቅረኝ እንደሚወደኝ ማለት ነግሩኛል እና የፍቅር ጥያቄ ሳትጥ ያየቁ እንዴት ተሳሳባችሁ እኔም እሱ ነው የሚገረ ጥያቄ የሚያብ በእውነት ያው አንዳንዴ ፈጣሪ ያዘጋጀው ሲሆን እንደዚህ ይያስባል ይግጥም ይላል ማለት ነው አዎ የሚገርም ነው እሺ አንቺ ብዙ ነገር ነው እስቲ ወንድ ልጅ ደግሞ የሚፈልገው ሊንገርሽ መከበር ይፈልጋል ክብር ይፈልጋል ክብሩን ዝናውን ማንነቱን ስትመጭበት በሱ አይወድም ስለዚህ መከበር ያለበትን ክብር ሰተሹ እስ ፍቅርሽን ደግሞ ግለጭለት አይዞሽ እያጽናናሽ ነው ፍቅር ደስ ይላል በጣም ፍቅር ደስ ይላል በጣም አንዴ ደግሞ ያደረግሹ ነገር ነበር ኢንተንሲሽ ረሳሁት እንጂ የሰራችሁትን ዩቱብ አይቼ ነበረ ምን ነበር ምን ነበር ምን ነበር ሳስታውሶ መጣበታለሁ ሳስታውሶ መጣለሁ በጣም የሚገርመው ይሄ በፍቅር ስትኖሩ በመካከል እናንተ የተፋቀራችሁ የተዋደዳችሁ ሰዎች እያላችሁ በመካከል ላይ የእናንተን ኑሮ የእናንተን ፍቅር የእናንተ ችግር እናቅላችኋለሁ እኔ እወስንላችኋለሁ የሚል ሰው አላጋጠማችሁም ይዞ እሱን በምን ተወጣችሁት ያው አንደኛ ብሎክ እናደርጋለን በብዛት በግል እንዲ ፌስ ቱ ፌስ ያን እንደዛ ላጋጠመን ግን ያው ቪዲዮ በሚል ጊዜ በተለይ ቲክቶክ ላይ አብዛኛው ሰው ከኛ ህይወት ጋር ማሄድ ነገር ነው አስተያየት የሚሰጠን ሰው እንደዚህ አይነት ነገሮችን ቦታ አንሰጣቸው እርስ በርስ ላይ ኢፌክት አምጥቶብን አያቅ ይሄን ያለ ይከፍታል ኦኬ አንጻርስ ወጣቶች ናችሁ ትምህርት ቤት ነበራችሁ እና ይሄ ነገር ወደ ቤተሰብ ሲመጣ ከአንቺስ ቤተሰብ ከአንተስ ቤተሰብ የመጣ ነገር እሳ ወይ ነበር ከእኔ ቤተሰብ ብዙም የለም። እኔ ቤተሰብ ያው የእኔን ፍላጎት ያሟሉልኛል እኔ ደስተኛ እንደሆን ይፈልጋሉ ለዛ ብዙም እንትን አልነበር ምንም አክስሊ ምንም ምንም ችግርም እንትንም አልነበር ያው ያው ኢትዮጵያ ውስጥ አደለ የምንኖረው እንደ ኢትዮጵያ ወግ ባህል እናት ደግሞ ልጄን ድሪያት ሽማግሌ አስልካልኝ የሚል እንደ እናት ትጠብቃለች እናት እስካሁንም ትጠብቃል ስለዚህ ከእነሱ አንጻርስ የሚመጡ ነገሮች የሉም ወይ ነው ይኖራል ግን ያን ያክል የከፋ ነገር የለም ስለነው እሱን ምን ታስበል ሸሉ ነገር ከአንቺ ከንቺ ጋር አቁምና አንተስ ደግሞ ያው እኔ ጋ ቤት ትንሽ መጀመሪያ ሰሞ ላይ ወንድም ስለነበርኩ በዚህ ድሜን ትንሽ ልጅነ ሚድ ገናነ ሚድ በዛ ላይ ደግሞ እንዴት ሽማግሌ ሳይላ አንድ ላይ ይኖራል እና ብዙ አይነት ነገሮች አሉ እሱን ያ ተማምነንበት ነው እዚ ህይወት ውስጥ የገባ ነው ምክንያቱም መጠናናት ፈልገናለም አብዛኛው ጊዜ ደግሞ በብዛት በእኛ እድሜ ያሉ ሰዎች እንደዚህ ነው አንድ ላይ ኖሮ ነው እንትም ያደረጉት የእኛ ትንሽ ለየት ያደረገው ሶሻል ሚዲያ ላይ መምጣታችን አይን ውስጥ አስገባል ሽማግሌ ሳይልኩ ምናምን ያስብላል ቤተሰብ የመጀመሪያ ሁለት ዓመታት ነበር ከዛ በቃ ትረሳል አክሰብ ታረጉት ሲያዩን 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 በቃ ምንም ማድረግ ይችላል እሺ አሁን ደስተኞች ናቸው ሁሉ ያው ሰርግ ግን የኔም ቤተሰብ የሷን ቤተሰብ በጣም ነው የሚፈልጉት ይጠብቃሉ ስለዚህ አብራችሁ እየኖራችሁ ነው ሶሻል ሚዲያ ላይ በጣም ተታወቃላችሁ ሽማግሌ ለመላክና ለመጋባት ምን ያዛችሁ ችግሩ የማን ነው እንዲያልከው አንተ ነህ አንቺ ነሽ ብዙ ጊዜ በኢትዮጵያ ወንድ ነው ቆይተንሽ ቆንተን በየ ምናምን የሚለው

ምን የሚለዩ አሁን ከመትኖሩት ውስጥ ትዳር የሚለዩ ምናልባት ልጅ ከመጣም ማለት ልዩ ሊያደርጉ የሚችለው ልዩነቱ ልጅ ነው እንጂ አብራቸው እየኖራቸው ትዳር ማለት ከሁን አብረው መኖር ማለት ነው ሁለት የተለያዩ ጥንዶች አብረው በአንድ ቤት በፍቅር ተሳስረው ፍቅራቸውን እንደ ጋሻ አድርገ አንድ ቤት ውስጥ መኖር ማለት ነው እሱን ደግሞ እያብራቸው እየኖራቸው ነው የቀረው ደግሶ ህዝብን ማብላት ነው አይደል ህዝብን ስታቤ ደግሞ ወላጆችሽን ወላጆችን ማስደሰት ነው ልጆቻችን ልወግ ለማድረግ ደረሱ የሚባለው ነገር ነው እሱ ነው የቀረው ነው እንጂ መኖሩን ኮ እየኖራችሁት ነው አይ ነው ትንሽ እኛ ያከብድብናል ያል ነው ሰርግ ስታደረግና አሁን እንደኛ አንድ ላይ ስትኖሪ ሁለቱም ትዳር ነው ግን ያለየት የሚያደረገው በቁልኝ ብለሻል ፕላስ አገቻለሁ እኛ አሁን ልጅ ይመጣል ከሰርግ በኋላ ወዲያው ነው ቤተሰብ ለዱ ክበዱ የሚለው አይደለ ሶ እኛ አሁን ለልጅ ሬዲ አይደለንም ብለን ልጅን ስለምንፈራ ነው እስካሁን ያላገባሉ እንጂ ልጅ አንተ ልጅ ሆናል እንዴ አደከው አዎ በስልሜ ሬዲ አይደለንም ባስተሳሰብም እና ፋይናንሻሊም ስቴብል ሬዲ አይደለንም ብለን ስለምናስብ ነው በግን በነገራችን እንደ እንደናት ደሞ ሊልንገራቹ ልጅ የራሱ እድላለው የሚባለው እውነት ነው እኔ አራት ልጆች አሉኝ ስለዚህ ልምዱን ስለማቀው ነው የመጀመሪያ ልጄን ስወልድ የመጀመሪያ እድገት ነው የተገኘው ስደግም የራሱን እድል ይዞ ሌላ እድገት ነበር የነበረው ለአራቱም ጊዜ አራቱም የማዕረግና የእድገት ለውጦች ነበሩ ለአራቱም ጊዜ እኛ በልጅ እድል ይሄ ፋይናንሽሊ ትንሽ ችግር ስላለብን ልጆች ከመጡ እንቸገራል እኔ ባደግኩበት እንዲያድጉ አልፈልግም የሚል ሳቢ እኮ ስላለ እናንተ ጋር እኔ ያደግኩበት እድገት ልጅ እንዲያድግ አንፈልግም ብለ ለልጃችን ትልቅ ነገር ከማሰብ አንጻር ነው ግን ልጅ እንደውም ይዞ ሲመጣ የልጃችሁን እድል ሁሉ ነው የምትበሉት እናንተ ግን በዛው ልክ ደግሞ ወልደ ታየዋለ እሱም ፈራ ሆነ በልጅነት ያደረከው ጥፋት አለ ወልደ ተቀጠበላደራለ ብቻ ለልጅ እኔ ትንሽ አሁን ሬዲ አይደሉም በእውነት ስለእውነት ሰውራ አንደኛ ጓደኞች አሉ በእንደዚህ አይነት ላይፍ ስታይል ውስጥ አይደሉም ትልሽ ሶሻል ላይፌ ሶሻል ላይፋችን ማተር ያደርገዋል ጓደኞች ማለት ጓደኞቻችን አሉ አለ ለምሳሌ ይሄ እንዴት ነው ወጣት ስትሆኚ የሚኖርሽ ላይፍ ስታይል እና ትንሽ መጠጥ ስትይ ደግሞ የሚኖርሽ ላይፍ ስታይል አንድ አይደለም ያው ወጣት ነው ልጅ ያለው እሺ እና ትንሽ ከባድ ይመስለኛል በእኛ እድሜ ልጅ መውለድ ለቤተሰብም አንደኛ ደስተኛ የሚሆን አይመስለኝም ለምን እንዶም ይደሰታሉ ልጅ በልጅነት ነው የሚያ አስንት አመት ነው አስንት አመት ነው እኔ አሁን 24 ነኝ እና ታርም እንደም ጣንቺስ በጣም ልጅ ነኝ አልኩ አይ ይምሪ ነው ይሄ ለሞለድም እንትን የሚልበትም ማደለም ምን ለማለት ለማልፈልግ የመሰለ ውለዱ ይያልኳችሁ ሳይሆን መጋባታችሁ ልጅን የሚያመጣ ከሆነ እንዴ ምስላስ ስጦታ ነው ተቀብላችሁ እንዴም የበለጠ አሪፍ የበለጠ መጀመሪያ አሁን እንደዚህ ነበር መተታዩት አስቲ ተያዩት እንዲ ነበር መተታዩት በኋላ ግን ልጅ ስትወልድ መካከል ይቀመጥና ሁለታችሁ መተያየታችሁ እንዳለ ሆነ እኩል ወርታቹ እስቲ ማከለ ደሞ እንደዚህ ትሆናላችሁ ተመሳሳይ ቦታ አይናችሁ ይወረወራል ማለት ነው የጋራ እንድትኖሩ እንድትሳሱ የሚያረጋችሁ የጋራ ንብረት ፈጠራችሁ ማለት ነው አሁን እናንተ ግለኛ ሆናችሁ ነው ራስ ወዳዶች ሆናችሁ ነው የኔን ፍቅር ተሻማብኛለሽ ምንድጃችን ልጃችን እንዳይሆን ባቸው እንደዛ ልጅ ብቻ አላፊነት የሚጠይቅ ነገር ስለሆነ አዎ ይፈልጋል እሱማ እንለምደዋለን ያው ብቻ ይሄ አሁን ተውለዱ ሳይሆን ሀሳቤ እንድታስቡበት ማስተመቻል አለባችሁ ነው ልጅን አትፍሩት ለማለት ያህል ነው የበለጠ እንዶ ለመኖራችሁ ምክንያት እንዲኖራችሁ ለህይወታችሁ የበለጠ ዋጋ እንድትሰጡ መኖራችሁ ለልጃችሁ ነውና ጥንቃቄ እንድታደርጉ ስለሚያደርጋችሁ ጭምር ስለፈለኩኝ ነው አስታወስኩት በወፍረሷ ምን ነበር ያልካት። ወፍረሻል ምናምን ብለሽ እንደዚህ ሆነ የልብስሽን ቀይሪ እንደዚህ ሶፊት ስትጅ እንደዚህ ምናምን እያልካቱ አያቸው እንዴት እንደማያችኋል አዎ እኔም እሱን አይቼ ነው ሌሎች ካፕሎች አሉ ጥንዶች ውጭ ና የምንከታተላቸው ከነሱ ላይ አይቼ ለምን አልሰራትን ብዬ ወዲያው እንደወጣ ነበረ ትንሽ ሶስት ሰዓት በኋላ ቪዲዮን ከለቀቁት በኋላ ነው የሰሩት እንዳታየው ብዬ እንዲሁም እንደ ይከፈታል ብዬ እንደጠበቅኩት አልከፋትም ው እንጂ ከዛ በላይ ነበር ይፈለ የጠበቀው አሁን እሱን የሰራችሁበት ቦታ ኢትዮጵያ ውስጥ ላል መሰለኝ እምነት ለመናገር ገብታል ሽንቀይሪ እንደዚህ ንትን አይልም ወፈረች እያሉ እንደዚህ እንደዚህ እንትን ይሰጡኛል እንደዚህ ምናምን ሄደ ምያል ከሳራ የነበረው እሱ ማለት ነው ኢትዮጵያ ውስጥ ላይ መስለኝ እሱ ቦታ ሁሉ ራሱ ነበር የሰራ ነው ዋው የሚገርም ነው ስለዚህ ምን ተሰማሽ ስ እንደዛ ሲልሽ የሆነት እንደዚህ አይነት ፊል አረግሽ እስቲ ሙ ይከፈል ይከፋላ በሰውነት ለምናምን እንደዚህ ሲሆን ግን እኮ እኔ እኮ በጣም ቅጭ ነበርኩ ሱን ያወፈለኝ እኮ እያበላሽ የምር ፎቶ ኤምባሳዎች ትደነግ የምርሽ ነው እያበላሽ ነው በቃኛቲም እንዴት አደ በቃኛቲም እንዴ እሱን ገና ስለማይበላ እሱን ደራ ስለማይበላ እሱም ይበላውን አብሬ ነው ምበላው እና እሱ ደግሞ ችብስ እንቁላል ዳቦ ነው ሶስቱም ደግሞ ያው እንዲሁነስ በጣም ቀጥ ነው አዎ እንደዚህ አይደለም እንጂ ከሱ ጋር ለዳ ቦና ቺፕስ ትንሽ ወፈን እንኳን እንኳን ፕሮቲን ስለሆነ ብዙ ምን አይልም አይደለም እንደውም እንዲበላ ይመከራል እንደውም ይሄ ሰውነቱ ወደ ጡንቻ እንዲሆን ይሄ ፕሮቲን ነገር እንዲበላ ይመከራል እንጂ በጣም ቀጥ ነበርኩ ምን ይሰራል ታዲያ ማለት ማለት ነው ስለዚህ አንተም ይያበላህት ነው አይ በፊት ነበር አሁን ትቻለህ አረ አውነት እንደዚህ ስቶፈር ትንሽ ስጨምር አቆምክ ምን እስቲ አሁን እንደወንድ ልጅ ሆነ ሚስት ስትወፍር ለአንተ የተሰማል ስሜትምን አይ ስሜት ይሰማል ለእኔ እኔ ምንም ለውጥ የሉ ለእኔ ግን አንዳንድ ሁን ምድ ለስራችን ኢፌክት የሚያደረግ ከሆነ እንጂ እኔ ምንም ብትወፍር ችግር የለብኝም ስራችን ፌክት እንዳያለለእኔ ይደብረ ለምን ቀጭ የነበርኩ ፍረት እንጠላ ነበር ለዛ ሁን ይደብ ይሌማር ስለዚህ ተቀነሻለሽ ዋናው ከደበረሽ አሪፍ ሆናል ማለት ነው ለማጥፋት ትቻለች በቃ መሰብሰቡ እኮ ነው መሰብሰብ አይ ምግብ ቀንሳለች ሁን እንዴት ነው ፍቅርን የጨመረችው ለምን እንደዚህ እንደሆነ ቻላቅ ሲስ ይሄ አለ አይደለ ይሄ ይሄ በቃ አንተ መስጣት ፍቅርን ክብካ ቢው ሙቀት በዛ ሙቀትን ቀንሳለ ወጥ እንዴ እሱ ማይ ቀንሰ ወደ ቢጨምር መቀነስ ያቻለ ፍቅር መቀነስ ያቻለ መጨመር አዎ ይዛር 20 አመት አሁን ባለ የፍቅር ደረጃ የምታፈቅራት የምትወዳት ምናምን ይመስላል የዛሬ ሀያ ምት ወደፊት አው እንዲህ አሁን ላይሆኜ እንዴት እሱን ልመልስ አልችልም ግን እንደዛ ነው ኤክስፔክት ማድረጉ አንቺ እኔም አሁን ነው ፈልግ ይመስላችሁ ዛሬ የሰጠሃትን ፍቅር የዛሬ ሀያ አመት እንድትነሳት ስለማልፈልግ ነው ግን አብዛኛው ሰው አዲስ ነው የሚለን በብዛት አሁን ሰው ሲያገኘ አዲስ ናቹ አዲስ ናችሁ አዲስ ናቹ ነው ማለት የጀማሪ ነገር የጀማሪ ነገር ይሉናል በብዛት እስካሁን ሶ በዚህ ከቀጠልን እንደዚህ ነው ሙዳት ማለት ነው በጣም ባሪ ስለዚህ እኛ እናንተ አዲስ ናቹ አዲስ ገቢ ናችሁ ትላላችሁ እኛ ግን የቆየን መጠጥ ያለንን አንተ ያልከኝ አይባሉ እንዴ መጠጥ ይባላል ልክ ኮነ አይ ትሮ ማሪ ነፍኩን ያልከው እሱ አለም እንዳሳቃተለ እንጀንጂ እ ችግር ማንም ይሳቅ ዋነው ተስቋል በጣም አዲስ የመጨረሻ ላይ ማስተላለፍ የምትፈልጉት ነገር ካለ መምጣታችሁን ካልቀረት ይጂ ጋር ይሄን ነገር ተናግረን ብንሄድ የምትሉት ነገር ካለ ሶሻል ሚዲያ ያው ትልቅ ነው ለብዙ ነገር መጠቀም እንችላል ለበጎ ነገሮች አሁን ፎር ኤግዛምፕል ተሰጦ ያላቸው ጥሩ ጥሩ መልካም ነገሮችን ሰው እዛ ጋር ቢያቀርብ ለመታወቅም ሰው ጋር ለመድረስም ቀላል የሆኑ ፕላትፎርሞች አሁን ብዙ አሉ በዛ ልክ ደግሞ ለመጥፎ እንጠቀመዋለን አሁን በተለይ ኮሜንት ላይ ቃል ሰውን ይሰብራል እና እሱ እሱ ላይ ቢጠነቀቁ እና የማይሆኑ መረጃዎች የሚያደርሱ ሰዎች አሉ ፌክ ኒውስ እንትና እሱ አይጠቅምም በእሱ የመጣ እንጀራ ግን ከዛ በተረፈ ለተለያዩ ለስራዎች ለመለወጥ በጣም ትልቅ ነገር ነው እኛ ስራችን ላይ በብዙ መልኩ አግዞናል ስለዚህ ወጣቶች እንግዲህ ሶሻል ሚዲያ ላይ ተሰጥ ያላችሁ ኑ አሪፍ ነው በጣም በብዙ ነገር ያግዛችኋል ሌላ ማለት የምፈልገው ነገር አለ ወሰደብሽ ምን ያህል እንትን አላችሁ ግን አንድ ብቻ ነው ያላችሁ ዩቲዩብ ወይስ አይ ዩቲዩብ ቲክታክ ኢንስታግራም ላይ ነው ያለነው ዩቲዩብ አረ በራ በእናንተ አካውንት ላይ ተከፈተ አንድ ብቻ ነው ዩቲዩብ አንድ ብቻ ነው ያላችሁ ያ አንድ ብቻ ነው ያለ ሩቴን ጆናስ ይባላል ጂያ ካፕላር ሩቴን ጆናስ እንደ 26 ሰብስክራይበር ነው ያለው ሰብስክራይበር አለ በዛውም ደ ቤተሰቡ ነው እሺ እንዴት ይጠቀሙት እሺ አንቺ ደግሞ ከሴት አንጻር ፋይናንሻል አሁን ሌላ ስራ የምትሰሩት አለ ወይ ሱሱን ብቻ ነው ስራ ብላችሁ እያደረጋችሁ ሌላ ስራ አላችሁ በምን ስራ ነው የተሰማራችሁ አላችሁ ከቤተሰብ ጋር ቢዝነስ ነገር ነው ንግድ ላይ ንግድ ላይ ስለዚህ ይሄኛው ተጨማሪ ነው ማለት ነው ድጎማ እንዴት ናት የዩቱባ ጥሩ ነገር ታገኝታለች አሪፍ ከሰው ሰው ይለያያለማለትነው ከሰው ሰው አሁን ሰው ለእኔ አልጠቀመኝም ይላለ ጠቅሞኛል የሚላለ ለእኛ አግዞናል አሪፍ ነው አብዛኞቻችሁም ይጠቅማችኋል ብለን እናስባለን በተለይ በአሁኑ ጊዜ አሪፍ እየከፈለ ስለሆነ ጥሩ ነውሁሪሆናልሪቢያንስ ቤት ክራ ይችላል ሌላው ይቃል እዚሁ ነገር በእኛች ስለ ሶሻል ሚዲያ ምንት ያለሽ ሰው እንዴት ይጠቀመው እኔ ይሄን ይሄን በማድረግ የተጠቀም ያለው የሚለውን ነገር ማለት ነው ሶሻል ሚዲያ አሪፍ ነው ግን እንዳጠቃቀምሽ ወስነው በጥሩ ከመጣሽ አሪፍ ነው ብቻ መጥፎነቱ ኮሜንት ኮሜንት የሚሰጡት ሰዎች ብቻ ነው ለምን እኔ አሁን የመጀመሪያ ሰሞን በአቋርጡ ላይ ደስ ይለኝ ነበር ኮሜንቱ ስ የሰበረሽ ነው የጎዳሽ ኮሜንት ነበሩ ብዙ አሉ ግን የመጀመሪያ ሰሞን በቃ በጣም ስለሚሰብሩ በጣም ስለምናደድ እንትን ይል ነበር ግን ከለመዱ ያው ይተዋል እውነት ነው ከሱ ጋር ባይሆን ኖሮ በቃ ስካውን አቆም ነው የምርሽነ ማረኝ ብቻዬን በሆነ ምሳራው አቆም ነበር ስካው ለም በጣም የሚሰብሩ ሰው እንጃ እንዴት እንደሚያ አይገባኝ ግን በጣም ይሰብራሉ አሪፍ አለኮ በዛው ልክኮ ጥሩ ኮሜንት የሚሰጡ አሉ። ግን በዛው ልክ ደግሞ መጥፎ ኮሜንት በጣም ይሰጡ ስላሉ ከባድ ድረስ ስለዚህ ነገር በያቸዋል ማለት የምፈልገው ያው ሰው አይጎዳም ብለው ኮሜንት ሲያደርጉ እኛ ደግሞ በራሳችን በጣም እንጎዳለን እና አሁን ብዙ መስራት እየፈለጉ ግን በኮሜንት ብቻ ተሰብረው የሚቀመጡ ስላሉ ያው የነሱ ልብ ያዩ ብዙ በስፎ ኮሜንት ባይሰጡት ጥሩ ነው አላል ቢራሩልን ያ አትሊስት ቀነስ ቢያደርጉ ጥሩ ነው አንድ አንድ ዝም ሲሉ አሁን ይሄ መጥፎ ኮሜንት ከመብዛቱ የተነሳ ዝም ሲሉ እንዴ ዛሬ ምን ሆነ ብለሽ ምን በተቀናለ ይኖርላል አልፋ አልፋ ዝም ሲሉ ሳይስተደቡ ሲቀሩ ማለት ነው ኦ እኛ ጋር እንደም ሄታሪ እንደም ብዙ የለም መጀመሪያ ላይ ነበር እኛ ላይ አሁን ይለም ግን መጀመሪያ ላይ ነበረ አሁን እግዚአብሔር ያፍታል እንግዲህ በእኔ በኩል የነበረኝን ነገር ጥያቄ ወም ጨርሻ ያለው እንግዲ የሆናችሁ ስለመጣችሁ በጣም የሽምግልናውን ነገር አስብበት እሷ መቼም መላክ የለባትም አንተ ሽማግል ሌላክ አንቺም እናትሽን አስደስቺ ረዲ አብራችሁ እየኖራችሁ ነው ስለዚህ ሰርጉን ጠግሱና ደግሞ የእናቶቻችሁን የወላጆቻችሁን ደስታ አሳያቸው እርግጠኛ ሆኝ ነው መነግራችሁ እናንተን መጫን ላይፈልጉ ይችላሉ እንጂ ውስጣቸው ግን ይፈልጋል እንደ እናት ነው የምነግራችሁ እንደ ልጆቼ ነው የምነግራችሁ የእናት የአባቶቻችሁን ደስታ አሳያቸውና ወግ ለወግ ለማዕረግ አብቋቸው ይማረሽ አንቺ ስለ ትዳር ሲወራ የሚያስነጥሱሽ ነገር አለ አንቺ ነሽ ስለዚህ የእናት አባቶች አባቶቻችሁን ወግ ማዕረግ አሳያችሁ ወግ ማዕረግ ሲባል ልጅ መዳር ይሄ ከማስተማሪ ከዛ መዳር መኳል ከዛ የልጅ ልጅ ማየት እንዲ እያለደል የሚያደርገው እናንተ በቃ በራሳችሁ ፍቃድ ገብታችኋል ለወላጆቻችሁ ፍቃድ ደግሞ የወላጆቻችሁን ፍቃድ አድርጉ ይሄ የእናትነት ትእዛዜ ነው ከዛ በኋላ ሁሉም ነገር ልጅም እንደተባለው በሰዓቱ ይመጣል ሁሉ ነገር ለሰጩ መሄድ እኛ እነኛ ጠፍጥፈን አይደለም የምንሰራው ለሰጩ መስጠት ነው በሚያስፈልጋቸው አሁን ልጆችን አምኝባቸዋለሁ ባለ ሰዓት ላይ ስላሴ ራሱ ይሰጣቸዋል አደራ መቀበል ስለሆነ ልጅ ማለት ከስላሴ የምትቀበሉት አደራ ስለሆነ ለዛ እርግጠኛ ሲሆንባቸው ይሰጣቸዋል እናንተ ግን ከራሳችሁ የሚጠበቀው ነገር አድርጉ ነው እሺ የተረፈ እንግዲህ በጣም ነው ማመሰግን መጨረሻ ላይ ማለት ማስተላለፍ መናገር ማመስገን የምትፈልጉት ነገር ካለ እድሉን ልናንተ ልስጣችሁና ተመልካቾች እንቻውል በላችሁ እኛ አክብራችሁ ስለጠራችሁን እናመሰግናለን በጣም እናመሰግናለን እና እንወድሻለን እኔም በጣም ሌላ በቃ አንቺ እንግዲህ እነሱ እየተዋደዱ እኔም እናንተን እየወደድኳችሁ ፕሮግራሚ ስጨርስ በታላቅ ደስታ ና በታላቅ አክብሮት ነው ለዛሬ የነበረኝ ቆይታ ይህንን ይመስል ነበር ሳምንት ሌሎች እንግዶችን መካሪ አዝናኝ አስተማሪ የሆኑ ፕሮግራሞችን ወደ እናንተ ጋር እዚ ድረስ መልካም ጊዜ መልካም ሳምንት ይሆንላቸው ሰላም ለኢትዮጵያ ሰላም ለሰው ልጆች በሙሉ አበቃው ሰላም ሁንልን